እስቲ በዚህ ጉባኤ ውስጥ የሌላ ሃይማኖት ተከታይ የሆናችሁ ካቶሊክ ይሁን ሙስሊም ኦርቶዶክስ ይሁን ብቻ በየትኛው ምንስ የነበራችሁ ዛሬ ግን እንድጸልይ ፈልጋችሁ የመጣችሁ ቅዱሳኖች አንደስ ባላችሁ ቦታ ቆሙና መጸለይ ፈልጋለሁ። ቆሙ አንደ ባላችሁ ቦታ ተባረኩ። ተባረካችሁ። በርካታ ሰዎች እየቆሙ ነው። ተባረኩ። ቻሙን የሚኖር በታላቅነት ሰው በማይቀርበው የፍጥረት መሰረት ተቆጣታ ሁሉ በጆ አመሰግናለሁ እግዚአብሔር አምላክ ንጉስ ነውና ሁሉን ይሁን ያለ ወባር ወሰረው ስነውና በቻውን የሚኖር በታላቅ ብርሃን በማይቀርበው ሁሉ እኛ ደስ ያለን እጆቻችን ያጨበጨበን ወደዚህ ቦታ ከመጣችሁ መጸለይ ፈልጋለሁ። ኑ እስቲ አንደ ሁላችን እናጨበጭባለን። ሃሌሉያ። ኑ እስቲ ጋስቲ አንደ ጉባኤ ሁሉ ያጨበጭባል። ያላችሁ ሁለት እጆቻችሁን ከፈሩ ሳንዴ ሁለት እጆቻችሁን ከዛ እኔ ምን በሉ ከኔ ጋር እግዚአብሔር ሆይ ስሜ ይባረክ። እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ። ከዛሬ ጀምሮ ዓለምን ክጃለሁ፣ ሰይጣንንም ክጃለሁ፣ ሥጋንም ክጃለሁ። አንተ ጌታ እንደሆንክ በልቤ አመኛለሁ፣ በአፌ መሰክራለሁ። ስለ አንተ ጌትነት በዓለም ሁሉ አወራለሁ። ስሜን በህይወት መዝገብ መዝግብልኝ። በማወቅም ባለማወቅም የሰራሁትን ኃጢአትን ይቅር በለኝ በጌታ በኢየሱስ ስም አሜን። ብለስ እንዴ አሜን። እሰይ ሃሌሉያ። ታሪካችን ሙሉ ይቀየራል፣ ደስታችን ሙሉ ይሆናል። ሰው በማይቀርበው የፍጥረት መሰረት ተቆጣጣሪ ሁሉ በጆ ነው። አመስግነው ቆሜ እንደገና ጥበባይ ለሚያሶ ነውና ከንፈሮቼ ለሱ ይዘምሩ እስትንፋስ የሚሆን ለክብሩ። አመስግነው ቆሜ እንደገና ጥበባይ ለሚያሶ ነውና ከንፈሮቼ